ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ሰሞኑን እርግዝናን በየሳምንቱ ምን ይመስላል የሚለውን እያሰናዳንላችሁ ቀርበናል። ካሁን በኋላ ከአስረኛው የእርግዝና ሳምንት በኋላ ላይ ደግሞ በየወሩ እርግዝናን በየወሩ ምን ይመስላል የሚለውን ምን ማድረግ እንዳለብን ጠቃሚ መረጃዎችን ይዘን እንቀርባለን። በየሳምንቱ እስከ 10 ሳምንት ድረስ ይደናል። ከዛ በኋላ ደግሞ እስኪ ጠቅለል እያደረግን በየወሩ አድርገን ተከታታይ በተቻለ መጠን ተከታታይ 9 ቪዲዮዎችን ለመስራት ነው ያሰብነው። የመጀመሪያው የእርግዝና ወር፣ ሁለተኛው፣ ሶስተኛው እስከ 9 ድረስ ያለውን ጥራት ባለው መልኩ በተሻለ መልኩ ለመስራት አስበናል። ጠቃሚ ነው አስፈላጊ ነው ብላችሁ የምታምኑበት ከሆነ ላይክ እና ሰብስክራይብ በማድረግ የቤተሰባችን አባል እንዲሆኑ፣ እንደዚሁም ጠቃሚ ነው ብላችሁ ካሰባችሁበት ደግሞ ካመናችሁበት ለጓደኞቻችሁ ወይም ለወዳጆቻችሁ ሼር በማድረግ የቤተሰባችን አባል እንዲሆኑ በአክብሮት እንጋብዛለን። አሁን በቀጥታ ወደ 10ኛው የእርግዝና ሳምንት ምን ይመስላል የሚለውን አብረን እንመለከታለን። የ10 ሳምንታት የእርግዝና ጊዜ የህፃኑ እድገት። በጥቂት ሳምንታት ውስጥ ልጅሽ ረጅም መንገድ መጥቷል። ያ ክብ ትንሽ ጭንቅላት የበለጠ የሰውን ቅርጽ እየወሰደ ነው። እናም አሁን ሁሉም የውስጥ አካላት በቦታው መገኘትና አብሮ መስራት መጀመር አለባቸው። ጥቃቅን የጥርስ ቅርንጫፎችን ማድረግ ጀምረዋል። የልጅሽ ጣቶችና ጣቶች ረዝመው እያደጉ ናቸው። በእያንዳንዷ ጣትና በእግሮቹ ጣት መካከል የነበሩት እንከኖችም መጥፋት ጀምረዋል። በአሁኑ ጊዜ የህፃኑ አይኖች፣ የአይን ብሌኖች እና ጆሮዎች መሻሻል እንደቀጠሉ ነው። ነገር ግን ሙሉ ለሙሉ ከመሆናቸው በፊት አሁንም ለማድረግ የሚያድጉ እድገት እያገኙ ነው። በ10 ሳምንታት ውስጥ ህፃኑ ምን ያህል ትልቅ ነው? የእርስዎ ትንሽ ልጅ ወይም ያንቺ ትንሽ ልጅ አሁንም በጣም በፍጥነት እያደገ ነው። በ10 ሳምንቶች ውስጥ አማካይ ሽሉ እንደ አንድ እንጆሪ መጠን ሲሆን ክብደቱም 1 ኢንች ያህል ክብደቱን ይለካል። ባለፈውም የእንጆሪ መጠን አይነቱ ነው። ይሄኛው ተለቅ ያለ የእንጆሪ መጠንን ያሳያል። የእናቶች አካል በ10 ሳምንታት እርጉዝ ላይ ወይም ያንቺ አካል በ10 ሳምንታት የእርግዝና ጊዜ ውስጥ ምን ያክል ነው? በዚህ ጊዜ የማህፀንሽ መጠን አንድ ትልቅ ብርቱካን መጠን ነው። ከእርግዝናሽም በፊት እንደ ትንሽ እንቁ መጠን ነበር። በዚህ ጊዜ አካባቢ አጠቃላይ ምርመራ ለማድረግ ከጤና ጥበቃ አገልግሎት አቅራቢያሽ ካለው ጋር ጉብኝት አድርገሻል ወይም በቅርቡ ተጎብኝተሽ ሊሆን ይችላል። በዚህ ቀጠሮ አቅራቢያሽ የህፃኑን መጠንና አቀማመጥ ለማወቅ እንዲሁም ሌሎች ናሙናዎችን ለማግኘት የደም ናሙናዎችን መውሰድ ይቻላል። እነዚህ የደም ምርመራዎች አንቺ ኢንፌክሽኖች ወይም የደም አይነት እና RH ምን እንደሆኑና የራስሽ ክትባቶች የተዘመኑ መሆናቸውን ለመለየት ሊያገለግሉ ይችላሉ። በ10 ሳምንታት እርጉዝ ላይ የሚታዩ ምልክቶች። ህፃኑ እያደገ ሲሄድ ጅማቶችሽ እና ጡንቻዎችሽ በ10 ሳምንታቶች እርጉዝ ሆድሽ ውስጥ መዘርጋት ይጀምራሉ። ጡቶችሽም እየሰፉና ሌሎች አንዳንድ ስር ነቀል ለውጦች ሊከሰቱ ይችላሉ። በጣም የተለመዱ የ10 ሳምንታት እርጉዝ ላይ የሚታዩ ምልክቶች በዝርዝር አሉ። አንደኛው የጧት ህመም። የ10 ሳምንታት እርጉዝ ላይ የጧት ህመም አሁንም አለ። መልካሙ ዜና ቶሎ ጥሩ ስሜት ሊሰማሽ ይችላል። ወደ ሁለተኛው ወር ከገባሽ በኋላ የጧት ህመም ብዙውን ጊዜ ይጠፋል። ሌላኛው የብልት ፈሳሽ ይጨምራል። በሴት ብልትሽ ውስጥ የደም ፍሰት መጨመርና የኢስትሮጂን ምርት መጨመር ጋር ተያይዞ ሉኮራሄያ ተብሎ የሚጠራው ግልጽ ያልሆነ መጥፎ
ፈሳሽ ያስከትላል። አጠቃላይ ትንሽ ሊመስል ይችላል፣ ግን ይህ ንጥረ ነገር በተፈጥሮ ባክቴሪያዎችን የማስወገድ መንገድ ነው። ቀለሙ ከደም ጋር የተቆራረጠ መጥፎ ሽታ አለው። ሆኖም ግን ምቾት የማይሰማሽ ከሆነ ሐኪም ጋር ሂጂ ወይም ደውዪ። ራስ ምታት። አንዳንድ እናቶች በእርግዝና ወቅት አልፎ አልፎ ራስ ምታት አላቸው። ይህ ምልክት የሚያጋጥምሽ ከሆነ ጸጥ ያለ ክፍል ውስጥ ለማረፍ ሞክሪ እና ህመሙን ለማስታገስ በጭንቅላትሽ ወይም በአንገትሽ ላይ የበረዶ እሽግ አድርጊበት። ራስ ምታቱ ከቀጠለ ወይም ከባድ ከሆነ የጤና ባለሙያን አናግሪ። የ10 ሳምንታት እርጉዝ አልትራሳውንድ። በ10 ሳምንታት ነብሰጡር ላይ የህፃኑ መገጣጠሚያዎች አሉት። እናም የካርትሌጅ እና አጥንቶች እየፈጠሩ ነው። የጣት አሻራዎች እንዲሁም ጸጉሩ መታየት ጀምሯል እና ህፃኑ በ10 ሳምንቱ እርጉዝ ሆድሽ ውስጥ መዋጥ እየተለማመደ መሆኑን ማመን ትችያለሽ። እንግዲህ አድማጮቻችን ለአስረኛው የእርግዝና ሳምንታት ያሰናዳናቸው ፕሮግራሞች ይህንን ይመስላሉ። በቀጣይ እርግዝናን በየወሩ በሚል በአዲስ ታይትል እንመጣለን። እስከዛ ድረስ አብራችሁ እንድትሆኑ የቤተሰባችን አባል እንድትሆኑ ላይክ፣ ሼር እንድታደርጉ በአክብሮት እንጠይቃለን። መልካም ጊዜ ይሁንላችሁ።